ተመልካቾቼ እንደምን ዋላችሁ? ባለፈው ስለ ዶሮ አገነጣጠል ባሳየሁበት ጊዜ ስለ መላላጫውና ፈረሰኛውም ጭምር ለመገንጠል አስቸግሮሻል የሚል ጥያቄ ነበረ የመጣው። ትክክል ነው። ለመገንጠል ያስቸገረው ምክንያት ምንድነው? መላላጫዋ ላይ ያለ ክንፏን የቆረጥኩበት አጥንት እሷ በስጋ ብዛት ምክንያት ተደብቃለች። በዛ ምክንያት እንደውም ዶሮዋን እንደዚህ ቁጭ አድርጌ ይሄንን ትካሻን በለው እንግዲህ እንደዛ ነገር ነው። ሲገነጠል ግን መላላጫ ይሆናል ያልኩት ቦታ ላይ እምለይባት ወይም መላላጫው የተገናኘባት የአጥንት ክፍል ከውስጥ ስለተደበቀ ያንን አጥቸው እንደውም ለመፈለግ ከላይ እንኳን በብላውም ነካ በእጄም ውስጡን ነካ ያልኩ በአብዛኛው በእጄ ተጠቅሜ ነው ስጋው እንዳይበጫጨቅ ተጠንቅቄ ያወጣሁት እና አቅቶኝ አይደለም። ያ የኢትዮጵያ ዶሮ ብዙ ጊዜ እንግዲህ ሴቶች እንደውም የሙያ መለኪያችን የኢትዮጵያ ዶሮ ነው። እስከ አገነጣጠለው የዶሮ አቀማመጥና ብዙ ስጋ መሸከሙ ጉዳይ ነው አስቸግሮኝ እንደዛ የሆነው። ስለጠየቃችሁኝ አመሰግናለሁ። ወደፊትም አንዳንድ ነገር ካለ እንዲህ አብረን እንማማራለን። እግዚአብሔር ይስጥልኝ። አሁን ደግሞ ዛሬ ዶሮዋን ለመስራት ነው የተዘጋጀሁት። የዶሮ ምግብ እንደምናውቀው በኢትዮጵያ ባህላዊና ትልቁ ምግባችን ነው። አሰራሩም ከበድ ይላል፣ ብዙ ሰዓት ይፈጃል። ማንኛውም የኢትዮጵያ ምግብ ለነገሩ ብዙ ሰዓት ነው የሚፈጀው። አንደኛ አይበስልም፣ ሁለተኛ ደግሞ እኛ እሳት ሲመታውና ሲቁላላ ነው በጣም ደስ የሚለን። ስለዚህ ዛሬ እንደዛ ነው ማሳያችሁ ማለት ነው። ተመልካቾቼ ተመልሻለሁኝ። አሁን ደግሞ የዶሮ ወጥ ለመስራት ምን እንደሚያስፈልጉ እናያለን ማለት ነው በተግባር። ታጥቦ የተዘጋጀ ዶሮ፣ የተከተፈ ሽንኩርት፣ ተቀቅሎ የተላጠ እንቁላል፣ የተፈጨ በርበሬ፣ መከለሻ፣ ኮረሪማ፣ ጥቁር አዝሙድ፣ ዝንጅብልና ነጭ ሽንኩርት፣ ቲማቲም ድልህ፣ ቅቤ፣ ዘይት፣ ጨው፣ እነዚህ ናቸው የሚያስፈልጉት። ተመልካቾቼ አሁን እንግዲህ እንደ ቅደም ተከተሉ ለመስራት እጀምራለሁ ማለት ነው። መጀመሪያ ዘይት ነው የምጨምረው። ቅባት እየታየ ነው የምጨምረው። ሽንኩርቱን እንጨምራለን። ጨው እንጨምራለን። ጨው ቶሎ ያበስላል ስለሚባል እንጨምራለን። ዞሮ ዞሮ ግን አሰራር እንደ ቤትና እንደ እውቀቱ ነው የሚለየው።
አሁን ሽንኩርቱ ከበሰለ በኋላ እንመለሳለን ማለት ነው። ይሄ አሁን አጋም እስከሚመስል ድረስ መብሰል አለበት። ተመልካቾቼ አሁን ተመልሻለሁ። ሽንኩርቱ በስሏል ይኸውላችሁ። እና ማንኛውንም የቀይ ወጥ ስንሰራ እንደዚህ አጋም ሲመስል በጣም ቆንጆ ነው የሚሆነው። ቴስቱ ያው ታውቁታላችሁ። አሁን ቀጥዬ ነጭ ሽንኩርት እጨምራለሁ። ከነጭ ሽንኩርት ጋር ትንሽ ካረኩ በኋላ ቲማቲም ነው የምጨምረው እና ላስታውሳችሁ የምፈልገው ምንም አይነት ውሃ ጠብ አላረኩም አሁን፣ ምክንያቱም እንዲጠበስ ማለት ነው። በዛ ላይ ይፈጥንልናል። እንደገና ቅድም እንዳልኳችሁ ጣዕሙ ጥሩ ነው የሚሆነው። ቲማቲም እንዳስፈላጊነቱ ነው፣ በግምት ነው የምጨምረው እኔ። እና አሁን ይሄ ቲማቲም በጣም ቆንጆ ቲማቲም ነው። ይገርማችኋል። አንዳንዱ ለማቁላላት ጊዜ ይፈጃል፣ ይሄኛው ደግሞ ቶሎ ጥብስ ነው የሚለው እና እንደዚህ ነው የምናቁላላት። ትንሽ ውሃ ጣል እናደርጋለን። ቲማቲም በጣም ደቃቅ ስለሆነ እንዲለቅልን ማለት ነው። አሁን ቲማቲሙን በደንብ እናቁላላለን። ብዙ ጊዜ ቲማቲም ዶሮ ላይ አይገባም የሚሉ እህቶችና እናቶች አሉ። በእርግጥ ምግብ እንደ ግለሰቡ ፍላጎት ነው። ቲማቲም እኔ በጣም ወዳለሁ። እንደገና ወጥ ያለደልዳል። ሌሎችም እንደኔው የሚወዱ ሊኖሩ ይችላሉ። ምግብ እንዳልኳችሁ እንደ ፍላጎት ስለሆነ ጥሩ ነው መጥፎ ነው ማለት አንችልም። ግን አብዛኛው ጊዜ ቲማቲም አይጨመርም ኩፍ ያደርጋል ምናምን የሚል አስተያየት አለ በእኛ አገር ልጆች ላይ ማለት ነው። በደንብ ከተቁላላ እኔ ብዙ ጊዜ አይቻለሁኝ። ካለ ቲማቲም አልሰራም በአብዛኛው ጊዜ። ስለዚህ ዘይቱን እስከሚተፋ ድረስ ቲማቲሙ መቁላላት አለበት። ይሄ ነው የመሆምጠጥ ሌላ ቴስት ምናምን ሊኖር ይችላል። በእጃችን የምንከተው ሊኖር ይችላል። ያንን ውሃውን ምጥጥ አድርጎ እንደገና ዘይቱን እስከሚተፋ ድረስ ቆንጆ አድርጎ መቁላላት አለበት። ቅድም ሽንኩርቱ አጋም እስከሚመስል እንዳቁላላሁት። ከዛ በኋላ ይሄ ኩፍታ ነገር ያለው የመሆምጠጥ ምናምን የለም። እንደውም ወጥ ያበረክታል፣ ያጣፍጣል። ስለዚህ አሁን በደንብ መቁላላት አለብን ማለት ነው። ሽንኩርቱና ቲማቲሙ በስለዋል፣ ደርሰዋል። እንግዲህ ማተኮር ያለብን ምንድን ነው? በጣም ማቁላላት አለብን። እንደምናውቀው በጣም ነው መብሰል ያለበት። እንደገና ሽታው የተጠበሰ ምግብ አይነት ሽታ መሽተት አለበት። ትልቁ ነገር ደግሞ ይኸው ዘይቱን እየተፋ ነው ያለው። ዘይቱን መጥፋት አለበት። መብሰል ሲቀረው ዘይት ስለተፋ ብቻ አይደለም የምንተወው ማለት ነው። እና ቆይታም ይወስነዋል፣ ሽታም ከለርም ይወስነዋል። ከዛ ድስቱ ይዞብን አንዳንድ ድስት ይይዛል። ሲይዝ ውሃ ይጨመርምና ዝም ብዬ ላማስል ብንል ሊያርብን ስለሚችል አጠገቡ ውሃ እናደርጋለን። ውሃ ትንሽዬ እንደዚህ አናበዛ እንጂ ድስቱ እንዲለቅ ማለት ነው። ውሃ በጨመርን ቁጥር ይሄ ያረረው ድስት ወይም ሊይዝ የፈለገው ድስቱ ክፍል ይለቅልናል፣ በዛም ይበስላል ማለት ነው። እና አሁን ይሄንን ከአሁን በኋላ በርበሬ ነው የምንጨምረው። ቆመን አጠገቡ ነው የምናማስለው ምን ጊዜም ስናቁላላ። እሳት እንዳስፈላጊነቱ ነው የሚከፈተው። ለመጀመሪያ አካባቢ በዛ እናደርጋለን ቶሎ እንዲደርስልን እንዲበስል። ግን በአሁኑ ሰዓት እየበሰለና እየተጠበሰ ሲመጣ ማንኛውም የሚጠባበስ ነገር ቁመን ነው ማማሰል ያለብን፣ ካልሆነ ያርብናል። መልካም ማረር ወይም ደግሞ ጣዕም ያለው ማረር ወጥን ያሳምራል፣ ጥብስን ያሳምራል። ትንሽ ግን ሳፍት ብሎ ካረረብን አራራራ ስለሚል ስናቁላላ እንጠነቀቃለን፣ እንቆያለን ማለት ነው። እና አሁን በስሏል፣ ቲማቲሙ በስሏል። ቅድም እንዳልኳቸው ቲማቲም ላይ በጣም ጥንቃቄ ነው የሚያስፈልገው። ቲማቲም እኔ መስራት ስፈልግ ማለት ነው ቲማቲም ብቻውን አቁላላለሁ። ትንሽ ጨው ጨምርና ልክ እንደዚህ ሲሆን ብስል ሲል ድረስ አቁላልቼ ፍሪጅ አስቀምጣለሁ። በሌላ ጊዜ በምሰራበት ሰዓት ለማንኛውም ምግብ እየቆነጠርኩ ነው የምጨምረው ማለት ነው። ምክንያቱም ታይም ለመቆጠብ ወይም ጊዜ ለመቆጠብ ማለት ነው። ስለዚህ አሁን ደርሷል። የሚቀጥለው ደግሞ
በርበሬያችንን ነው የምንጨምረው። ስናማስል በርበሬው እዚህ ጥግና ጥጉ ላይ እንዳይበተንብን፣ ምክንያቱም ሊያቃጥል ይችላል፣ ቤቱም ሽታውንም ሊረብሽን ይችላል። እዚህ ላይ አንቆይም ቶሎ ብለን። አንደኛ ዘይት ነው፣ ውሃ የለውም። በርበሬው የበለጠ ይቃጠልና እንዳይበላሽብን ትንሽ እንዲመስል አድርገን ነው የምናደርገው። ከዛ ውሃ መጨመር አለብን ማለት ነው። ይሄ ነጭ ያለው የሽንኩርት እንትን ነው ውሃው ላይ ቅድም ሳማስል ከሽንኩርቱ ጋር ማማሰያውን እዛ ሳስቀምጥ ከሽንኩርቱ ጋር የገባው ነው። ይሄ ነጭ የመሰላችሁ ሌላ ነገር አይደለም። አሁን እንግዲህ ይሄ በርበሬ እንዳይለበልብ ጣዕም እንዲኖረው አሁንም ስራችንን እና ትግላችን እኛ ከቁሌት ጋር ስለሆነ እስከሚበስል ድረስ እናቁላላለን ማለት ነው። በእኔ ወጥ አሰራር በርበሬ በቂ ነው በቂ አይደለም የሚባለው በከለር አይደለም። ምክንያቱም እንደ ከለሩ የኃይለኝነቱም ወይም የማቃጠል ችሎታውን በርበሬዎች ይለያያሉ። ስለዚህ እኔ በምላሴ ነው የምቀምሰው ማለት ነው። በርበሬ መጠኑን ስጨምር በቃል በቃ ሲባል ማለት ነው። ከዛ በኋላ አይ ይሄ ነገር ቁሌት ተጨምሮበት ከበዛ ያቃጥላል፣ እንዳያቃጥል በምላሴ ቀምሼ አስተካክዬ አብስላለሁ ማለት ነው። አሁን እንግዲህ ይሄንን ቁሌት አሁን ወደ ቁሌት ተቀይሯል። ስሙ ቁሌቱ ነው። ይሄንን አሁን በደንብ እያቁላላሁ ውሃ ጠብ እያደረኩኝ ያው የምታዩት ሙቅ ውሃ አጠገብ ያለ አንደኛ ያፋጥናል። ሙቅ ውሃ አጠገብ መኖሩ ቶሎ ቶሎም ደግሞ በቅርብ ለማግኘት ይመቻል። ስለዚህ አቁላላለሁ ማለት ነው እስከሚበቃው ድረስ እና ስጋውን እጨምራለሁ። ከዛ በኋላ እስከዛ ደግሞ እንገናኝ በሚቀጥለው ማለት ነው። ይሄ ይብሳል። እሺ አሁን ተመልሰናል። በስሏል። አሁን ውሃ ጨምራለሁና እሳቱን እቀንሳለሁ። ያው እንዳይቃጠል ነው እሳቱን የቀነስኩበት ምክንያት ስጋውን ማስተካከል ስላለብኝ ስጨምር ቀስ ብሎ እንዲበስል ነው። እሺ አሁን እንግዲህ ያው ቁሌቱ እየበሰለ ነው። የዶሮውን ስጋ ለመጨመር እያስተካከልኩ ነው። በደንብ ደጋግሜ አጥቤዋለሁ ማለት ነው። አሁን ግን እያስተካከል እንጨምራለን። ይሄ ምንም መስተካከል አይፈልግም ማለት ነው። ይሄ ፈረሰኛው ነው። ጮማ ካለ እኛ ጮማ ለጤና ስላልሆነ እንቆርጣለን ማለት ነው። ይሄ ነጩ ጮማ ይሄ ጮማ አይደለም፣ ስጋው ነው። ይሄ ጮማ ነው። ይሄ እንግዲህ አንድ ቦታ ቢሆን ጥሩ ነው። እንደ ፍላጎት ነው። ሁለቱም ማድረግ ይቻላል። ይሄ ያመላላጫ ነው። ይሄኛው እዚህ ጋር ትንሽ ቆረጥ እናደርጋለን፣ ምክንያቱም በርበሬና ጨው እንዲገባ። እዚህ ጋርም እንዲሽ ቆረጥ በትንሿ ቆረጥ። አሁን እኔ በጣም ተጠንቅቄ ነው ቆርጠው፣ ምክንያቱም የባሰውን ለቆ ነው የሚሄደው። ስንሰራ በጣም እዚህ ተጠንቅቀን ነው። በጥስጥስ ይላል ይለቃል። ምኑ ቆረጣል። ውስጧ ያቺ ጉበት ምናምን አለችባት ያልኳቸው ውስጧንም ልቅም አድርጌ ያጥላታለሁ። ይሄም ያው የቅድሙ ማላላጫ ያልኳቸው ነው። ይችን አሰናግራችሁ ወደ ውስጥ የገባችብኝ አልኳችሁ። ይሄኛው እንግዲህ እዚህ ጋር
እዛ ኢትዮጵያ ቢሆን ይሄንን እንደዚህ ቆርጥ እናደርገዋለን። ግን እዚህ ስንቆርጠው እዚህ ውስጥ ይገባና የስጋው ይበላሻል። ንጹህም ስለሆነ እዚህ ብዙ አይቆራረጥም እና እዚህ ጋር ይሄን እናስተካክላለን። እዚህ ምንም የሚቀንሱት ነገር የለም። እስከነ ቆዳው እስከነ ምናምን ነው የሚሰሩት። ኢትዮጵያ ቢሆን ወይም እኛ ስንሰራ ይሄንን እንቆርጣለን። አሁን ግን ይሄን ብቆርጠው ስጋው የባሰውን እዚህ ጋር ይለያያል። በተግባር ስላየነው ነው። ስለዚህ አንቆርጠውም፣ ችግር የለውም፣ ንጹህ ነው። በቃ እንደዚህ እናደርግና እናስተካክላለን። እዚህ ጋር ጨውና በርበሬ እንዲገባ እንደዛኛው ትንሽ ተጠንቅቄ አሁንም ከበከበት አደርጋለሁ። ይህም አንድ አይነት ነው፣ ያው ራሱ ነው። እችንም ትንሽ አሁን ይሄ ጮማ አይደለም መስለው ነጭ ስለሆነ ነው። እዚህ ጋር አጥንቶቹ እነዚህ ይወጣሉ። እኔ አሁን ጊዜ ለመቆጠብ ሳጥብ በደንብ ደጋግሜ ሳጥብ አላሳየኋቸውም። ለዛ ነው ይሄን ማውጣት የተውኩት እንጂ ስናጥብ ምናምን ነው መጀመሪያ እያወጣ እንትን የምንለው። ምን እነዚህ ነው ችግር የለም። እንደዚህ አጥንቶቹ መውጣት እንዳለባቸው እንዳይወጡ ለመብላት እንዲመች ነው። ሌላ ጣጣ የለም። ያላሱ ምንም አስቸግሮ እንዳልኳችሁ ጫጩት ስለሆነ ጭኑ ነው። ያው እንደነገርኳችሁ ኢትዮጵያ ቢሆን ይችም ቀንጠም እናደርጋለን። ግን እዚህ አስፈላጊ አይደለም። ሀገራችን እኮ የዶሮ ጮማ ለቁስል ይሆናል ይባልና ጮማ ያለው ዶሮ ሲገዛ ጮማው ቁርጥ ይደረግና ትቀመጣለች። ቁስል ሲቆስል እሱ ሞቅ ይደረጋል። እሳት ላይ ገባ አድርጎ ቁስሉን ማሞቅ ያድናል ይባላል። ምን ያህል እውነት እንደሆነ አላውቅም። አሁን አስታውሼ ነው ጮማውን እየመረጥኩ ስቆርጥ ማለት ነው። አሁን አዘጋጅቼዋለሁ። ቁሌቱ ላይ እንጨምራለን ማለት ነው። ቀስ እያለ ነው የምናማስለው። ቀዝቃዛ ስለሆነ ምንም ቶሎ ባናማስለው አሁን ምንም አይደለም። ትንሽ እንትን መልሳለሁ ማለት ነው። እና ማማሰያ ግን በቀየር ጥሩ ነው። ትንሽ ቀጠን ያለ ቢሆን ነው የሚሻለው። ቀይራለሁ። ይሄንን
ምክንያቱም ይሄ ለምሳሌ ትልልቅ ስለሆነ ስናማስለው ሊጎዳው ይችላል። ቀጠን ያለ ማማሰያ ግን ለመገለባበጥ ይመቸናል። አሁን በስጋውን ጨምሬው ቀስ እያልኩ እያማሰልኩት ነው። ምክንያቱም ቀስ ብሎ ነው መመሰል ያለበት እንዳይበላሽ። አሁን ስላልበሰለ ምንም ላይሆን ይችላል፣ ግን ከአሁን ጀምሮ ተጠንቀቀን ብናማስለው መልካም ይሆናል። ስለዚህ በዚህ ሁኔታ አሁን ስጋውን ቀዝቃዛ ስለሆነ የሚቃጠለው ነገር ስለሌለ ለትንሽ ደቂቃ እንተዋለን ማለት ነው። እሺ እንግዲህ እንዲህ እያማሰላችሁ ስጋው ጠበስ እስከሚድረስ አንደኛ ይጣፍጥ ነው። የተጠበሰ ነገር እኛ ይጣፍጠናል፣ ለማንኛውም ሰው ይጣፍጠዋል። ስለዚህ ይሄ ያለው የስጋው ውሃ ይተፋል አሁን ሲበስል እና ያ ውሃው መጠጥ አርጎ ጠበስ እስከሚል ድረስ ማማሰል ያስፈልጋል። ቅድም እንቆይ ያልኳቸው ምንድነው እርጥብ ስለሆነና በራሱ ውሃ ስለሚወልድ ነው። ውሃው ግን መጥቶ እንደ ቅድሙ ቅባቱና ቁሌቱ የሚቀር ከሆነ የግድ አጠገቡ ሆነን ማማሰል አለበት። ከዛ በኋላ ደግሞ ስጋው ሊበስል ሲል ቅመማችንን እና እንቁላላችንን ጨምረን ቀምሰን ጣዕሙ ጥሩ መሆኑን ማጣፈጫ ጨምረን እናወጣለን ማለት ነው። እስከዛ ግን አሁን እናማስላለን፣ እንከታተላለን እና አጠገቡ ነው መሆነው። እሺ አሁን እንግዲህ ቀደም የጨመርነው ስጋ ይወላችሁ በስሏል። ከዚህ በኋላ የፈላውን ውሃ እንጨምራለን። የወጡ ቅጥነት እንግዲህ እንደ ሰሪው ነው። እዚህ ደረጃ ከደረሰ በኋላ እንቁላል ነው የምንጨምረው። ያው 12 እንቁላል ብያቸዋለሁ። 12 ብልት ዶሮ ስላለ ግን እንደ ቤታችሁና እንደ አስፈላጊነቱ ነው፣ የግድ አይደለም። እንቁላሉ ሲጨመር ያው እንደ ስጋው ጨውና በርበሬው ወይም የቅመሙ ጣዕም እንዲገባ እንሰነጥቃለን ማለት ነው። ይሄ የግድ 3 4 ምናምን የሚባል ቦታ የለም። ትንሽ ትንሽ እንደዚህ ነው የምንሰነጥቀው። ሲሰነጠቅ በረጅሙ ከሆነ ሊከፈልብን ይችላል። ትንሽ እንደዚህ ነው የምንሰነጥቀው ማለት ነው። እና ሌሎቹ ተሰንጥቀዋል። እናዋህዳለን ማለት ነው። እንግዲህ ቀጠናቱ እንደባለቤቱ ነው። ቀጠና ያለው ያው ደደልም ቢል ቆንጆ ነው። ምንም ችግር የለውም። ቅመሙ ነው የምንጨምረው። ቅመሞቹ እነዚህ ናቸው። መከለሻ ያው ከላይ የሚከለስ ማለት ነው። ስሙ ከዛ ይመስለኛል የመጣው እና ይሄኛው መከለሻ ነው ከላይ የሚጨመር ነው። ይሄኛውን ግን ስናቁላላም ሆነ አሁን መጨመር እንችላለን። እኔ አሁን ነው መጨመር ደስ የሚለኝ ማለት ነው። ምክንያቱም ሽንኩርቱን ቲማቲሙ በጣም ስለሚቁላላ በዛን ሰዓት በአቁላላን ሰዓት እንደገና በመሀልም በሶስተኛውም 1-3 ጊዜ ቅመም ቢጨመር መልካም ነው የሚሆነው። ግን ከላይ መጨመሩ ጣዕሙንም ሳያቃጥለው ዘይትም ሳይጠብሰው የቅመሙ ጣዕም ይኖራል ማለት ነው። የቅመሙ ብዛት እንደ ባለቤት ፍላጎት እየቀመሳችሁ መጨመር ይቻላል። ሌላም ማጣፈጫ ካለ እንደ ፍላጎት ነው። ምግብ የፍላጎት የራስ ነው፣ መጨመር ትችላላችሁ ማለት ነው። እና ይሄኛው ጥቁር ቅመም ቆንጆ ነው ሁሉ ነገሩ። እና ይሄን እንጨምራለን። መከለሻ ብዙ ባልጠብቅም ትንሽ ተክተክ ይበልና መከለሻውን እንጨምራለን። ስራ ተማክበር ማለት ነው። እና ይሄ ነው። ጨው አልገባም። መቼ አሁን የሚቀጥለው ደግሞ ቅቤ፣ ጨው እና ይሄ መከለሻ ቅመም ናቸው። አሁን እንግዲህ በስሏል።
ይህን ይመስላል። ቅጥነትና ውፍረት እንደ ባለቤት ነው ብያቸዋለሁ። ከዛ ሲቀዘቅዝ ደግሞ ይወፍራል እና መከለሻውን ጨምራለሁ። ጨው ለጣም እጨምራለሁ። ቅቤ እንዳስፈላጊነቱ ነው፣ እንደ ተመጋቢ ፍላጎት ማለት ነው። ጨውም ሆነ ምንም ጨው ሳይኖረውም ሊሰራ ይችላል። ያ ፍላጎት ነው እና መጨረሻ ቅቤ ይበቃኛል፣ እንዳይበዛብኝ ማለት ነው። የፈለገ ይጨምራል። ይሄን ነው የሚመስለው። እንደ ማሳሰቢያ የምነግራችሁ ምንድን ነው ቅመሞቹ እንደ ባለቤቱ አቀማመስና ጣዕም ፍላጎት ነው። ነጭ ሽንኩርትና ዝንጅብል፣ ሌሎችም ቅመሞች ከዚህ በላይ መጠናቸውን ሊጨምር ይችላል። እንደ ባለቤቱ ፍላጎት የተወሰነ ነገር የለም። ወጡን ቀምሳችሁ ነው የምትወስኑት ማለት ነው። እና አሁን እንግዲህ ጨርሻለሁ። ተመልካቾቼ ከኔ ጋር ስለቆያችሁ በጣም ነው የማመሰግነው። በሌላ ሰዓት ደግሞ በሌላ ምግብ ዝግጅት እንገናኛለን። ደህና ሁኑልኝ።